ትግራይ ህዝብ አንድ የሆነበት ሰላማዊ ሰልፍ ተካሂዶ ነበር። አንድ ጊዜ ብቻ ሳይሆን ሐምሌ 21 እና 2010 እና 2011 እንደገና ህዳር 29 ደማቅ ሰላማዊ ሰልፍ፣ አገር የሚያነቀንቅ ሰላማዊ ሰልፍ ነበር። ትግራይ እንደ አንድ ሰው የተነቀነቀበት። እነ አብርሃ ደስታ ምንድን ነው ያሉት? የኢህአዴግ የህወሓት ካድሬ እነዚህ የቀበሌ ምናምን ተሰብስበው ነው እንጂ ህዝቡ አንድ አይደለም ተብሎ ነው በሚዲያ ሲነገር የነበረው። አሁን ግን አንድ ነን። ማወቅ ያለባችሁ የትግራይ ህዝብና ህወሓት አንድ ነን፣ ወደደላችሁ ጠላችሁ አንድ ነን። ህወሓትና የትግራይ ህዝብ አንድ ነን። ገና 3 ደቂቃ አልሞላም እስከሚመላ እናገራለን። መብቴ ነው። አንከይ ተተባለ መብቴ ነው። አንድ ቆይ። እሺ ደና አሳጥረዋለ ችግር ነው። ዙሮ ወደ ሌላ መሄድ ሳይስፈልግ አሁን አዜማ በኔ በግለሰብ አስተያየት ማለት ነው። ኢዜማ ምክንያቱም ከአመጣጣችሁ ጀምሮ ማለት ነው። ምናልባት የግለሰብ አስተያየት ሊሆን ይችላል። እኔ ህዝብን አልወክልም። በራሴ አስተሳሰብ ግን የትግራይ ጸረ ዋና ቀንደኛ ጠላቶች ናቸው። 4 ነጥብ የትግራይ ህዝብ ጠላቶች ናቸው። ስልጣን አትይዙ እንጂ ብትይዙ እንደ ደርግ በአይሮፕላን ትጨፈጭፉናላችሁ። ስለዚህ ላለ መጨፍጨፍ ስለ እውነት ቀልድ አይደለም። ላለ መጨፍጨፍ አንድ ሁነን እንታገላለን። ለምን 60,000 ሰውተናል፣ 100,000 አካል ቆስሏል። አደራ አለብን። እቺ ትግራይ እቺ ኢትዮጵያ አደራ ስላለብን በአይሮፕላን ዳግም ላለመጨፍጨፍ ከዳግማዊ ደርግ እናንተ ጋር ዳግም ላለመጨፍጨፍ አንድ ሁነን ትግራያችን እንጠብቃለን። የአባቶቻችን አደራ፣ የሰማዕቶቻችን አደራ፣ በምንም ተአምር አደራ አንበላም። አደራ አለብን። የአባቶቻችን አደራ ስላለብን ስለዚህ ይሄ ማቆለባበስ ይሄ መለማመጥ ምንም የትግራይ ህዝብ በዚህ አይበገርም። አንድ ምሳሌ ልንገርና ልጨርስ። ክቡር ዶክተር አብይ አህመድ በመቀሌ መጥተው እያሉ ኢትዮጵያ ያለ ትግራይ ማለት መኪና ያለ ሞተር ማለት ናት ብለው ነበር። አዲስ አበባ ከሄዱስ ምን አሉ? ያ ሁላችን የምናውቀው ነው። ስለዚህ በምላስ ማድነቅ ምንም ትርጉም የለው። የምትቃወም ከሆነ ሎጂካል አይደለህም ማለት ነው። ስለዚህ አሁን እየታሰሩ ያሉ ሰዎች የአካሄዱ ሁኔታ በእናንተ ለምን ታሰሩ አይደለም፣ ኃጢአተኛ እናቴን ትታሰር፣ ግን አካሄዱ እንዴት ነው የምትገመግሙት? ትክክል ነው ብላችሁ ታምናላችሁ ወይ? ስቀጥል ከአሁን በፊት የነበረ ኢህአዴግ ቢያንስ ልማትን ያበረታታ ነበረ። በተለይ በእናንተና እናንተ በመጣችሁበት ህዝብ እንደ ኃጢአተኛ የሚቆጠሩ በተቀረው የኢትዮጵያ ክፍልና በአፍሪካ ብሎም በዓለም እንደ ጀግና የሚቆጠሩ በትግራይ ብቻ አይደለም። የክቡራን ክቡር መለስ ዜናዊ በሚመሩበት ጊዜ ኢትዮጵያ ቢያንስ በልማት ወደፊት ትራመድ ነበር። አሁን ደግሞ በግልባጡ ልመና የሚያበረታታ መንግስት መጥቷል። በአንድ ፓርቲ ያሉ አመራሮች ስትራቴጂያቸው ዘሴም ተብሎ በሚታመንበት ራዕያቸው ዘሴም ተብሎ በሚታመንበት በተግባር ሲታይ ግን አንዱ ልመናን ለመቅበር ሲታገል የነበረ መሪ ሞተና አሁን የመጣው ደግሞ ልመናን ለማኳለል ምንድነው ለማሞካሸት የሚጥር መሪ ሲመጣ ከአሁን በፊት ስትራጎሙ እስከምትታሰሩ ድረስ የሚያደርስ ወንጀል ስትሰሩ ነበር። አሁን ደግሞ በዚህ አመራር ምንም ስትሉ ሰምቼ አላውቅም። ለምን? ኢዜማ የወንጀለኞች ስብስብ ስለሆነ በትግራይ ህዝብ የተለያዩ የጄኖሳይድ የትግራይን ህዝብ ለማጥፋት በእሳት ቴሌቪዥን በኩል አቋቁሞ የትግራይን ህዝብ ለማጥፋት የተለያዩ ሴራዎች እየሰራ በተለይ በጎንደር አጋጣሚ እኔም አማራ ክልል ስለነበርኩ በጎንደር አካባቢ ያለቁ የትግራይ ዜጎች ንብረታቸው የተዘረፈው በእሳት በተቀሰቀሰ ስራ ስለሆነ
መጀመሪያ ለትግራይ ህዝብ ይቅርታ መጠየቅ ነበረባችሁ። እናንተ ምንም ወንጀል ላይኖራችሁ ይችላል፣ ግን ባለቤቱ ብርሃን ነጋ ስለሆነ የዚህ ፓርቲ በብርሃን ነጋ ስም እናንተ ይቅርታ መጠየቅ አለባችሁ ብዬ ማሳሰብ ፈልጋለሁ። ደግሞ የትግራይ ህዝብ በአሁኑ ሰዓት አብይ ከመጣ በኋላ እየተለየ ባለሀብቱም ጀነራሉም እየተለየ እየታሰረ ነው። አሁን ከጀነራሎቻችን እስከ 1500 ሞተው የታሰሩ ጀነራሎች አሉ። የትግራይ ህዝብ ስለሆኑ ተጽዕኖ እንዳይፈጥርበት ልማትም እንዳይሰራ ስፔሻሊ ሜቴክ ውስጥ የነበሩ በሙሉ ተለቅመው ታስረዋል። ባለሀብቶችም የመቀሌ ደጋፊዎችም ሳይቀሩ ማለት ነው። መቀሌ አዲስ አበባ ስለሚኖሩ የመቀሌ ማሊያ ስላደረጉ እነሱም ታስረዋል። ስለዚህ እነሱን ለማስፈታት ከአብይ የአብይ ስትራክቸር ወይ ቤተ መንግስት ኢዜማ ራሱ ስለሚያሸረክረው ብዬ ነው። በአብይ በኢዜማ ነው አማካሪም ወይም ኮንሳልታንት እንበለው ብርሃን ነጋ ስለሆነ እንዴት ነው ልታግዙን የምትችሉ?